ሰላም ጤና ይስጥልኝ የተከበራችሁ የአዲስ አበባ ተከታታዮቻችን ከአዲስ አበባ ለዚህ ሰዓት የመረጥኩላችሁ ለተሰሙት ይገባል የምለው መረጃ ይዤ መጥቻለሁ። እስከ ፍጻሜው እንደሁጊዜው አብረን እንሁን። የተከበራችሁ ተመልካቾቻችን ወደናንተ ከመደርሳቸው መረጃዎች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ የመጨረሻው የዘመቻ ምዕራፍ ተጀምሯል ብለው በፌስቡክ ገጻቸውና እንደዚሁም በትዊተር ገጻቸው አንድ መልእክት አስቀምጠዋል። እሱንም እንደሳለን በማስከተል የኢትዮጵያ ፌደራል ፖሊስ የህዋቲ እኩይ ተግባር እቅድ ይፋ ሆነ በማለት አንድ መረጃ እንደዚሁ አቀብሎናል። በመጨረሻም የቀድሞ የአማራ ክልል ፕሬዝዳንት የሆኑት አሁን የኢትዮጵያ ደህንነት ኃላፊ የሆኑት አቶ ተመስገን ጥሩነህ አሁን ሁሉም ነገር እያለቀ ነው የቀረችው መቀሌናት ዙሪያ የተቆፈረው ምሽግና የተጠመደበት ፍንጭ ከእይታችን ውጭ አይደለም በማለት አንድ ድንቅ የሆነ ጽሑፍ በፌስቡክ ገጻቸው አስፍሯል። እሱንም እነግራችኋለሁ። እስከመጨረሻው ድረስ አብረን እንሁን። ወደ መጀመሪያው መረጃ ወስዳችኋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላልፉትን መልእክት ይመለከታል። የመጨረሻው የዘመቻው ምዕራፍ ተጀምሯል። የተሰጠው የ72 ሰዓት ጊዜ ተጠናቋል። ህግ የማስከበር ዘመቻችን የመጨረሻው ምዕራፍ ላይ ደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል። ብዙ የትግራይ ወጣቶችም የህዋትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ህሊና ካለው ፍጡር የሚጠበቅ ውሳኔ ነው። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ህግ ማስከበር እንጂ ጦርነት አለመሆኑን መግለጥ ነበር። ወንጀለኛው ጁንታ በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ህግን በአንስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎች ሰጥቶ ነበር። ሁለተኛው ደግሞ የህዋት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ነው። ለህዋት ጁንታ የተከፈተው የመጨረሻ ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻውን ምዕራፍ እንዲፈጽም ትዕዛዝ ተሰጥቷል። በዚህ ዘመቻችን ለንጹሃን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ የተሰራውን የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለውን ሁሉ ያደርጋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባለን። በጥቂት የህዋት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግ ጥሪ እናደርጋለን። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳያደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን። አሁን ሁሉም ነገር እያለቀ ነው። የቀረችው መቀሌናት ዙሪያዋን የተቆፈረባት ምሽግና የተጠመደባት ፍንጭ ከእይታችን ውጪ አይደለም ይላሉ የቀድሞ የአማራ ክልል ፕሬዝዳንት የሆኑ የደህንነት ኃላፊ አቶ ተመስገን ጥሩነህ። ጽሑፋቸውን እንዲህ በማለት ይቀጥላሉ። ጨካኞች አሳፋሪ ታሪክ በሰሩባት ሀገራቸውና መደብቂያ ምሽግ ባደረጓት ትግራይ ባንዲራዎች መካከል በተጣበበች ሽንቁር ቢሯቸው፣ በደከመ አንደበታቸው፣ በሰለችና በጥቂት ሳምንታት ውስጥ በተጎሳቆለ ፊታቸው፣ በተቆራረጠ ድምጻቸው በከፍተኛ ስጋትና ፍርሃት ውስጥ መገኘታቸውን በገሃድ
በሚያሳብቅ ቁመናቸው የሚሰጡት መግለጫ ተቋርጧል። አዲሱ ከመሸ የመጣው ቃል አቀባይም የተለመደ ውሸታቸውን አጣጥሞ ሳይናገር መሽቶበት በተቆራረጠ ስልክ ለማውራት ተገዷል። አሁን ሁሉም ነገር እያለቀ ነው። የቀረችው መቀሌናት ዙሪያውን የተቆፈረባት ምሽግና የተጠመደባት ፈንጅ ከይታችን ውጭ አይደለም። አሸባሪው ቡድን ከሞት የተረፉ እድሜና ማጭበርበር ተገባዛውንቶችን ማምሻም እድሜ ነው ብሎ ለማስጠበቅ መፍጨርጨሩ እንደማይቀር ገሃድ እውነት ነው። የዚህን ቡድን በደም የተጨማለቀ ወንጀለኝነት ካስተዋልን የመቀሌን ህዝብ ለእልቂት ዳርጎ መትረፍ ወይም መጥፋት አያስብም አይባልም። እንደ ፍልፍል በማሳቸው የቀበሮ ጉድጓዶች ውስጥ ተወጥፎ ወይም ራሱን ቀይሮና ታሎ ለመሰወር ሲሞክር መያዙ አይቀርም። ሁላችንም እርግጠኞች የምንሆንበት ግን ፊት ለፊት ተዋክቶ ለመሞት እንደማይወስን ነው። ምክንያቱም ገዳይ አስገዳይ ዘራፊና ስግብግብ ሌባ እንጂ ጀግና አይደለምና። ኢትዮጵያ በጀግኖቿ ታፍራና ተከብራ ለዘላለም ትኑር። በመጨረሻም ከኢትዮጵያ ፌደራል ፖሊስ ኮሚሽን ያገኘነውን ወሳኝ መረጃ እናቀብላችሁ። የዋትኩይ ተግባር እቅድ ይፋ ሆነ ይላል። ለመላው የሀገራችን ህዝቦችና ለዓለም ማህበረሰብ በትግራይ ክልል የጀመርነው ህግን የማስከበር ርምጃ ሁለተኛ ምዕራፍ ተጠናቆ የመጨረሻውና ሶስተኛው ወሳኝ ምዕራፍ ላይ ደርሰናል። ይህ በእንዲህ እንዳለ ጽንፈኛው የህዋት ጁንታ በመቀሌ ከተማ ውስጥ የሚኖሩ የትግራይ ተወላጅ ያልሆኑትን ሰዎች ማረድ፣ አንገታቸውን በገመድ ማነቅ፣ ንብረታቸውን መዝረፍና ማቃጠል፣ የመከላከያ ሰራዊታችን የደንብ ልብስ በመልበስ ሰዎች ላይ በድንገት ተኩስ በመክፈት ሰሞኑን በማይካድራ የፈጸሙን ብሔር መሰረት ያደረገ አስነዋሪ አሰፋሪና አሰቃቂ ጭፍጨፋ ለመድገም እቅድ አውጥቶ ተግባራዊ ለማድረግ እየተንቀሳቀሰ መሆኑና ይህንን እኩይ ተግባር ከፈጸመም በኋላ ድርጊቱ የተፈጸመው በመንግስት ነው ብሎ በሚዲያ ለማሰራጨት የተዘጋጀ መሆኑን ከህዝብ መረጃ ደርሶናል። በመሆኑም ሁሉም ኢትዮጵያዊና ዓለም አቀፍ ማህበረሰብ ይህንን የጥፋት ሴራ ተከትሎ ጁንታው ቡድን ሊያሰራጭ የተዘጋጀውን የሐሰት ፕሮፓጋንዳና ይህንን እኩይ ተግባር አስቀድሞ እንዲረዳና ተቀባይነት እንዲያጣ ዘንድ የበኩላችሁን ጥረት እንድታደርጉ ማሳሰብ እንወዳለን። አድማጮቼ ለሰዓቱ ያስኩላችሁ መረጃዎች እነዚህ ነበሩ። ደግሜ እስከማገኛችሁ ድረስ በሰላም ቆዩኝ። አመሰግናለሁ። ጤና ይስጥልኝ።